ጋይስ አብረን እንደግ ለቻናሉ እድገት ብሎም በተሻለ ለመስራት ስለሚያበረታታን እንጠቀም። አይ ሆፕ ይህ ቻናል እየተጠቀማችሁ እንደሆነ ተስፋ አድርጋለሁ። በይበልጥና በተሻለ አቀራረብ እንድመጣ ዘንድ ትብብራችሁ ያስፈልገኛል። ስለዚህ አብረን በመጠቀም እንጠቀም ጋይስ። ሰላም ጤና ይስጥልኝ ውድና የተከበራችሁ የአልፋ ኢትዮጵያ ኤዱኬሽን ቤተሰቦች፣ የግሬድ 11 ፊዚክስ ኒው ካሪኩለም ዩኒት 1 በክፍል 3 ዳግም ተመልሼ መጥቻለሁ። በዚህ ቪዲዮ ስር የምንመለከተው the process of gaining knowledge in physics ምንድናቸው የሚለውን የምንመልስ ይሆናል። ስለዚህ መጽሐፋችን ላይ ሴክሽን 1.3 making of physics knowledge የሚለውን ኮንሰፕት የምንዳስስ ይሆናል። እንደተለመደው ለዚህ የዩቲዩብ ቻናል አዲስ ሆናችሁ ሰዎች ካላችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ቪዲዮነታችሁ ከተመቻችሁ ላይክ በማድረግ ድጋፋችሁን አሳዩ። ወደ ቪዲዮ ንግባ። ሴክሽን 1.3 making of physics knowledge ፊዚክስን እውቀት ያደረጉልን ሁለት ኮንሰፕቶችን የምንመለከት ይሆናል። There are two types of knowledge from two entirely different sources. ከሁለት የተለያዩ ምንጮች የሚገኙ ሁለት አይነት የእውቀት ታይፖች ይኖሩናል። እነዚህም አንደኛው ኤክስፐሪመንታል ወይም ደግሞ ፖስተሪዮሪ ኖሌጅ ብለን የምንጠራው ይሆናል። ይህንን መጠሪያ በደንብ አስመሩበት፣ በቀጣይ በደንብ የምንመለከተው ነው የሚሆነው። ሁለተኛው ደግሞ ነን ኤክስፐሪመንታል ወይም ደግሞ ብዙ መጻሕፍት ላይና ብዙ ቦታዎች ላይ የምንመለከተው ፕራዮሪ ኖሌጅ የሚባለው ታይፕ ይሆናል። እነዚህ ሁለት የኖሌጅ ታይፖች ፊዚክስን አስ ኖሌጅ እንደ እውቀት ሜክ ያደረጉት ናቸው። ስለዚህ ሁለቱን አንድ ባንድ እንመልከታቸው። ኦኬ፣ የመጀመሪያው ኤክስፐሪመንታል ወይም ደግሞ ፖስተሪዮሪ ኖሌጅ የምንለው ኖሌጅ ትሩ ኤክስፒሪየንስ ነው። እንግዲህ አንድን እውቀት በኤክስፒሪየንስ ወይም ደግሞ በልምድ ወይም ደግሞ ቀድመን ስለዚህ እውቀት ካለን ወይም ደግሞ ከዚህ ቀደም አይተነውና በልምድ ደረጃ ከተዋወቅ ነው ይህንን ኖሌጅ ታይፕ እንደ ፖስተሪዮሪ የምንቆጥረው ይሆናል ማለት ነው። ለምሳሌ እዚህ ጋር ኖሌጅ ትሩ ኤክስፒሪየንስ ስንል ከልምድ ስንል አንደኛ ፍሮም ሲንግ ሰምቲንግ ከዚህ ቀደም አሳን ኤክስፒሪየንስ እንዲሆነን ያየነው ነገር ሲኖር ከዛ ላይ የምንወስደው የእውቀት አይነት ማለት ነው። ሁለተኛ ደግሞ from hearing about something አሁንም ደግሞ በሁለተኛው የስሜት ህዋሳችን በማዳመጥ የምናገኘው ኤክስፒሪየንስ የሚመጣ የእውቀት አይነት ነው። ሌላው from feeling something አንድ ነገር ፊል በማድረግ ቅዝቃዜ ወይም ደግሞ ሙቀት ሊሆን ይችላል ወይም ሌላ አይነት ነገር ሊሆን ይችላል። ያንን ቀድመን ኤክስፒሪየንስ በማድረጋችን የምናገኘው የኖሌጅ ታይፕ ነው። posterioriን as a definition ስንመለከተው a posteriori is from Latin እዚህ ጋር የምታዩት ወርድ አለ which means literally from what is later ቆይቶ የመጣ ነገር የመጣው ከበፊቱ ነው እንደማለት ነው። from what is later it describes knowledge based solely on experience or personal observation ስለዚህ ከልምድ ሊሆን ይችላል ወይም ደግሞ ከፐርሰናል ኦብዘርቬሽን አንድ ሰው ካሳለፈውና ካየው እንዲሁም ከቀመሰውና ፊል ካደረገው ነገር ተነስተን የምናገኝ የእውቀት ታይፕ ፖስተሪዮሪ ወይም ደግሞ ኤክስፐሪመንታል ኖሌጅ ተብሎ የሚጠራ ይሆናል ማለት ነው። ኦኬ there are 4 types of experimental ወይም ደግሞ posteriori knowledge types posteriori አራት አይነቶች አሉን። ኦኬ አንደኛ sensory perception፣ ሁለተኛ introspection፣ 3 memory፣ አራተኛ testimony። እነዚህ አራቱ የፖስተሪዮሪ የኖሌጅ ታይፕ ይሆናሉ ማለት ነው። እያንዳንዱን አንድ ባንድ እንመልከታቸው። አንደኛ sensory perception it is the dominant source of experimental knowledge ትልቁን ድርሻ የሚይዘው ከአራቱ ይሄኛው የሴንሰሪ ፐርሰፕሽናችን ይሆናል ማለት ነው። for the purpose of experimental knowledge it is immediately raises a critical question ይህንን ፐርሰፕሽን በመጠቀም ክሪቲካል የሆኑ ጥያቄዎችን ማንሳት እንችላለን። ስለዚህ እነዚህን ክሪቲካል የሆኑ ጥያቄዎች እንዴት ነው ጋዘር የሚያደርገው ብለን ስንጠይቅ it gathers knowledge by seeing, touching and hearing ቀደም ያልናቸው የስሜት ህዋሶቻችንን በመጠቀም በማየት ሊሆን ይችላል፣ በመንካት ሊሆን ይችላል፣ ፊል በማድረግ በሄሪንግ ሊሆን ይችላል፣ እንዲሁም ደግሞ ወዘተ እነዚህን በመጠቀም የተለያየ አይነት ኢንፎርሜሽኖችን ጋዘር ያደርጋል፣ ይሰበስባል። after that ይህን በመጠቀም ኢሚዲየት የሆነ ክሪቲካል ኩዌሽኖችን ሬዝ ያደርጋል ማለት ነው። ኦኬ በሁለተኛው ደግሞ የምንመለከተው ኢንትሮስፔክሽን
It is like a sixth sense that looks into the most intimate parts of our minds. ይህ እንግዲህ ስድስተኛው ስሜት የሚባል የአእምሮአችን ውስጥ የሚገኝ የስሜት አይነት ነው ኢንትሮስፔክሽን የምንለው። For example, an examination of one's own thoughts and feelings. በብዛት ኢንትሮስፔክሽን የምንለው አንድ ሰው የራሱን ግንዛቤ በማሰብ ሊሆን ይችላል ወይም ደግሞ የራሱን ፊሊንግ በማስረዳት ሊሆን ይችላል። ከዚህ ላይ የምናገኘው የእውቀት ሶርስ ነው። It allows us to inspect how we are feeling and how our thoughts are operating. ስለዚህ በብዛት ኢንትሮስፔክሽን ከፊሊንግ እና ከቶት ጋር ወይ ደግሞ ከሀሳባችን ጋር አብሮ የሚዛመር ነው። Therefore, it allows us to inspect how we are feeling. እንዴት እንደሚሰማን ስሜታችንን በግልጽ እንድናቅ የሚያደርገን የስሜት ታይፕ ነው ማለት ነው። And how our thoughts are operating. ሀሳቦቻችን እንዴት ኦፕሬት እንደሚያደርጉ በብዛት ሰዎች ሜዲቴት ሲያደርጉ አይታችሁ ይሆናል። ሀሳቦቻቸውን እንዴት ኮንትሮል እንደሚያደርጉ እንዴት ኦፕሬት እንደሚያደርጉ የሚመለከቱበት ስሜት ኢንትሮስፔክሽን ተብሎ ይጠራል። ለምሳሌ the doctor himself cannot directly experience what the patient feeling and must rely on patient's introspective description. እዚህ ጋር እንደምትመለከቱት ይሄ ፔሸንት አለ። ስለዚህ ያለበትን ህመም ለሐኪሙ ለማስረዳት ቢፈልግ የሚጠቀመው የኢንትሮስፔክቲቭ ዲስክሪፕሽን ይሆናል ማለት ነው። ይህ ማለት በኢንትሮስፔክቲቭ ወይ የሚሰማውን ስሜት ወይ ደግሞ የሚሰማውን ፊሊንግ የማስረዳት አቅም ይኖረዋል ማለት ነው። ከዚህ በመነሳት ሐኪሙ የሚሰማውን የህመም ስሜት መረዳትና ማወቅ ይችላል ማለት ነው። ኦኬ፣ በሶስተኛነት የምንመለከተው ሜሞሪ ትውስታችን records and capture events that one experience more or less in the order that they occurred. ለምሳሌ የቀን ውሏችሁን ከጧት ተነስታችሁ እስከ ምሽት ያለውን ሪከርድ በማድረግ ወይም ደግሞ ያያችሁትን ኢቨንት ሊሆን ይችላል ያንን አንድ ላይ ሪከርድ በማድረግ በክሮኖሎጂካል ኦርደር አንድ በአንድ የሚያስቀምጥልን ፓርት ነው ማለት ነው። ኦኬ፣ በአራተኛነት ደግሞ ቴስቲመኒ ወይም ደግሞ የምስክርነት ቃል እንደማለት ነው። በብዛት የምንሰማው በፍርድ ቤትና በህግ አማካሪዎች አካባቢ ነው። written sources are usually more reliable than oral sources. so ይሄ ማለት በቃል ተይዞ ከሚኖሩ ነገሮች ይልቅ ተጽፎ የሚቀመጡ ነገሮች የተሻሉ ሪላያብል ናቸው ማለት ነው፣ መታመን ይችላሉ። ስለዚህ ይሄ ማለት በቃል ያለ ይረሳል በጽሁፍ ያለ ይወረሳል የሚለውን የኛን የሀገር አባባል የሚይዝ ነው። much depends on the integrity of the author, publisher and the methods of fact gathering. ስለዚህ እነዚህን ጽሁፎች ለመጻፍና አንድ ቦታ እንደ ሶርስ ለማስቀመጥ ምን ላይ መሰረት ያደርጋሉ? the integrity of the author የጸሐፊው ማንነት ላይ እንዲሁም ፐብሊሸሩ ላይ አሳታሚ ላይ and the methods of fact gathering እንዲሁም ደግሞ እነዚህ ጸሐፊዎች እነዚህ አሳታሚዎች ያን ነገር ሲጽፉ ወይ ደግሞ ሲያስቀምጡ እንደ ሶርስ የጻፉት ነገር ምን ላይ ተመሰረተ ነው የሚለው ነገር መንገዳቸው ሙሉ የሚከታተል ነው ማለት ነው። ኦኬ፣ ሞር እንደ ዲቴል እንመልከተው። ፖስቴሪዮሪ የሚባለው የኖሌጅ ታይፕ ወይ ደግሞ ኤክስፐሪመንታል ኖሌጅ የምንለው it came from experience ከልምድ የምናገኘው እውቀት ነው። it includes observations ያንድ ወይ ደግሞ የግለሰብ ወይም ደግሞ የተለያዩ ሰዎችን ኦብዘርቬሽን ላይ መሰረት በማድረግ ነው ይሄን እውቀት የምናገኘው። እንደገና it depends on the evidence in the fact of gathering ሊሆን ይችላል። መነሻው ደግሞ ሶርስ ያስፈልገዋል ማለት ነው። ስለዚህ በዚህም የተነሳ justification does depend upon sense experience አንድ ነገር ነው ብሎ ለመናገር ወይ ደግሞ justify ለማድረግ ሴንስ ኤክስፒሪየንስ ላይ መሰረት ያደረገ ነው የሚሆነው ማለት ነው እውቀታችን። ሌላው obtained knowledge from past experience ካለፉ ኤክስፒሪየንሶች ወይ ደግሞ ከዚህ ቀደም በተደረገ ኤክስፒሪየንስ ይሆናል እውቀትን የሚያገኘው ወይ ደግሞ obtain የሚያደርገው። finds application in natural sciences በብዛት ይህንን የእውቀት ታይፕ የምንጠቀመው በናቹራል ሳይንስ ላይ ይሆናል። it concerns prepositions that are true in one context and false in another. we only know by reference to particulars አንድ የምናገኘው ነገር ከአንድ ግለሰብ ደግሞ ከአንድ ቡድን የሚመጣ በመሆኑ ወይ ፎልስ ወይም ትሩ የሚሆንበት ብዙ አጋጣሚዎች ይኖሩናል ማለት ነው። በዚህም ዲፔንድ የምናደርገው በብዛት በእያንዳንዱ
ፓርቲኩላር የሆነ የእውቀት ሶርስ ላይ ይሆናል ማለት ነው። በጣም አሪፍ። ወደ ቀጣዩ ታይፕ ኦፍ ኖሌጅ ደግሞ እንሻገር። that will be non experimental ወይም ደግሞ ፕራዮሪ የምንለው የኖሌጅ ታይፕ ነው። we gain access to this knowledge through rational insight። ይህንን እውቀት ታይፕ ደግሞ አክሰስ ለማድረግ ወይ ደግሞ ጌን ለማድረግ ራሽናል ኢንሳይት እንጠቀማለን ኦር ምክንያታዊ የሆነ ግንዛቤዎችን። ኦኬ it depends on empirical evidences። ስለዚህ አሁን መሰረት የሚያደርገው በተጨባጭ መረጃዎች ላይ ይሆናል ማለት ነው። independent from any experience ምንም አይነት ኤክስፒሪየንስ አይጠቀም ወይ ደግሞ መሰረት አያደርግም። justification for knowing it comes simply from thoughts። ሶ ይህንን እውቀት ጀስቲፋይ ስናደርግ እዚህ ጋር ራሽናል ኢንሳይት ነው ብለናል፣ ወይም ደግሞ ምክንያታዊ የሆነ ግንዛቤ አለን። አዲሽናሊ ደግሞ it depends on empirical evidence ብለናል፣ ተጨባጭ የሆነ መረጃዎች ላይ እንደገና የተመሰረተ ነው። ነገር ግን እነዚህ ነገሮችን ጀስቲፋይ የሚያደርገው simply from thoughts ነው፣ በሐሳብ ብቻ ነው እነዚህ ነገሮች ውድቅ ወይ ደግሞ የሚደግፋቸው ማለት ነው። often used in philosophy በብዛት በፍልስፍና ዙሪያ ሲጠቀሙት ይስተዋላሉ። ምሳሌዎችን ብንመለከት ማቴማቲክስ ላይ ኤንድ ሎጂኮችን ማየት እንችላለን። therefore ለፕራዮሪ ዲፊኒሽን ስናስቀምጥ a priori is from Latin word this one which means literally from what is earlier። የቀደሙ ግልባጭ ማለት ነው። a priori knowledge is knowledge that comes from the power of reasoning based on self-evident truths rational insight ወይም ደግሞ ምክንያታዊ ግንዛቤዎችን የሚጠቀም ይሆናል። a priori usually describes lines of reasoning or arguments that proceed from the general to the particular or from cause to effect ከምክንያት ወደ ውጤት ከጀነራል ወደ ፓርቲኩላር በብዛት በፍልስፍና በማቴማቲክስ በሎጂክ በእነዚህ ኤሪያዎች ስር የምንጠቀመው ይሆናል ማለት ነው ይሄንን ኮንሰፕት። ኦኬ ፕራዮሪ ሶ ፕራዮሪ ምንም አይነት ኤክስፒሪየንስን አይጠቀምም። ኖ ኤክስፒሪየንስ ኖ ኦብዘርቬሽን እንደገና ኖ ኤቪደንስ እነዚህ ላይ መሰረት አያደርግም። therefore priori justification doesn't depend on evidence from sense experience ከስሜት ኤክስፒሪየንስ ላይ ጀስቲፊኬሽንን አያስቀምጥም፣ ምክንያቱም ምንም አይነት ኤክስፒሪየንስን ስለማይጠቀም። ብዙ ጊዜ ይህን የምናገኘው ቅድም እንዳልነው ማቴማቲክስ ላይ፣ ሎጂክ፣ ፍልስፍና ላይ እዚህ ቦታዎች ላይ ይህን የእውቀት ታይፕ የምንጠቀመውና አፕሊኬሽኑን እዛ ላይ በደንብ የምንመለከተው ይሆናል። it acquires knowledge through logic እውቀትን የሚያገኘው በመመራመር እንዲሁም በሎጂካል በሆነ ወይ ነው። it couldn't be other than it is and its propositions are universally true የሚያስቀምጣቸው propositions universally true ነው ወይ ደግሞ ብዙዎች የሚስማሙበት ነው ማለት ነው። ኦኬ ምሳሌ እንመልከት። for example every apple is a fruit is an a priori statement since it shows simple logical reasoning and isn't a statement of fact about a specific case። ስለዚህ የትኛውም አፕል ፍራፍሬ ነው አለ እዚህ ጋር እንደምትመለከቱት። ይሄ ምንድነው? ይሄ ዩኒቨርሳል ትሩዝ ነው ወይም ደግሞ ማንም ሰው ሊሽረው አይችልም። አፕል ፍራፍሬ ውስጥ የሚመደብ አንድ የአትክልት ዝርያ ነው። ስለዚህ ይሄንን ከፕራዮሪ ስቴትመንት ስር የምንመደበው ይሆናል ማለት ነው። ለምሳሌ አንድ ሰው መጥቶ ደግሞ apples are sweet ቢለን አፕሎች ጣፋጭ ናቸው ቢለን ይሄንን ከፖስቴሪዮሪ ስር የምንመደብ ይሆናል። ለምን? ያ ሰው ጥፍጥናውን ያወቀው በመቅመሱ ብቻ ነው። ስለዚህ ከፓስት ኤክስፒሪየንስ የምናገኘው እውቀት ፖስቴሪዮሪ እንለዋለን። እንዲሁም ደግሞ ከሎጂካል ሪዝኒንግ እንዲሁም ቶትስ የምናገኘው የእውቀት ታይፕ ደግሞ ፕራዮሪ ብለን የምንመደበው ይሆናል ማለት ነው። በጣም አሪፍ። ሌላው እዚህ ጋር የምንመለከተው ሳይንቲፊክ ሜተድ ሶ ይሄንን በብዙ የትምህርት ታይፖች ላይ በባዮሎጂ ላይ እንዲሁም በሌሎች ላይ በደንብ የተመለከታችሁት ኮንሰፕት ነው። ሶ ሳይንቲፊክ ሜተድ is an ordered series of steps to acquire knowledge based on experimental evidence experimental evidence ለማግኘት ወይ ደግሞ ተጨባጭ የሆነ ማረጋገጫ ለማግኘት በተለያዩ ስቴፖች የምናገኘው እውቀት ታይፕ ነው ማለት ነው ሳይንቲፊክ ሜተድ።
እነዚህን ሲሪስ ኦፍ ስቴፕስ ወይ ደግሞ እነዚህን ቅደም ተከተሎች ስንመለከት the scientific method steps include እዚህ ጋር የምታዩዋቸውን እነዚህ 7 ስቴፖችን ልንከተል ይገባናል። አንደኛ ኦብዘርቬሽን፣ after that question ይኖራል ጥያቄ፣ በመቀጠል ሪሰርች እንሰራለን፣ ከዛ ሃይፖቴሲስ እናወጣለን፣ after that ኤክስፐሪመንት እንሰራና አናሊሲስ ይሰራበታል። ፋይናሊ እዚህ ጋር የመጣውን ሪዛልት ኮንክሉድ ደግሞ ኮንክሉዥን የምንሰራበት ይሆናል ማለት ነው። ይህንን መጽሐፋችን ላይ ባለው ምሳሌ እንመልከት። ኦኬ ኤግዛምፕልስ ኦፍ ሳይንቲፊክ ሜተድ ኢን ፊዚክስ። አንደኛ ላይ ኦብዘርቭ ነው የምናደርገው። ስለዚህ ኦብዘርቬሽን ላይ ምንድነው የሚለን? the water boiled at a lower temperature when I was visiting the mountains than when I was in other cities with low altitudes. ኦኬ ሶ ይሄ ግለሰብ ተራራዎችን በሚጎበኝበት ጊዜ ዝቅተኛ ስፍራዎች ላይ በነበረበት ሰዓት ከሚመለከተው የቴምፕሬቸር ለውጥ አንፃር ተራራዎቹ ላይ የነበረው የውሃ ክምችቶች ይተኑ ነበር ወይ ደግሞ ቦይል ያደርጉ ነበርና ይህንን ማየት ችሏል። እንደምናውቀው በተራራ ላይ ኮንሲደር የምናደርገው በጣም አይሲና በጣም ቀዝቃዛ የሆነ የአየር ባህሪ ነው። ነገር ግን እሱ እዚህ የተመለከተው ተገላቢጦች ነው። ስለዚህ ኩዌሽን አነሳ። ምንድነው የጠየቀው? why does my water boil at different temperatures? ለምንድን ነው ውሃ በተለያየ ቴምፕሬቸር ሊሞቅና ሊፈላ ይችላል? ደን ከዚህ በመቀጠል ደግሞ ሪሰርች መስራት ጀመረ። in a chemistry book you read that the boiling temperature of a substance depends on the strength of the molecular bonds of a substance and the pressure. ስለዚህ ከኬሚስትሪ መጽሐፋችሁ ላይ እንደምታውቁት የአንድ ሰብስታንስ ቦይሊንግ ቴምፕሬቸር ዲፔንድ የሚሆነው በሁለት ነገር ላይ ነው። አንደኛ the strength of molecular bond በማከላቸው ያለው ቦንድ እዛ ላይ ያለው ጥንካሬ፣ እንዲሁም ደግሞ the pressure የሚኖረው ግፊት፣ እነዚህ ሁለት ነገሮች ላይ ቦይሊንግ ቴምፕሬቸር ኦፍ ሰብስታንስ ዲፔንድ የሚያደርግ እናውቃለን። ስለዚህ ከዚህ በመነሳት ቀጣዩ ስቴፓችን ደግሞ ሃይፖቴሲስ ወይም ደግሞ መላምት የምንለው ነገር ማለት ነው። since the atmospheric pressure changes with altitude atmospheric pressure ከአልቲቱድ ጋር እንደሚቀየር እናውቃለን። the boiling temperature of water is different at different altitudes። ስለዚህ ምን የሚል መላምት ላይ ደረሰ? the boiling temperature of water is different at different altitudes በተለያየ ከፍታ ውስጥ የውሃ ሙቀት እንደሚለያይ መላምት ላይ ደረሰ ማለት ነው። ከዚህ በመቀጠል ደግሞ ኤክስፐሪመንት ነው የሰራው ይህንን ቼክ ለማድረግ። so he decided to heat water at different altitudes and record the boiling temperature። ከዚያ ምን አደረገ? በተለያየ የከፍታ መጠን ላይ በመሄድ the boiling temperature of water እንሰራ። so መጨረሻ ላይ የደረሰበት አናሊሲስ ወይም ደግሞ ትንታኔ ይህን ይመስላል። ለምሳሌ አልቲቲዩዱ በሜትር ነው የለካው። 0 ላይ the boiling point 100 ነበር። 150 ላይ ሲሆን ደግሞ ከፍታው 99.5 ሆነ፣ ቀነሰ ማለት ነው። ከዚያን ደግሞ ከፍታውን ሲጨምር 305 ላይ ሲሆን ቦይሊንግ ፖይንቱም እንደዛው እየቀነሰ መጣ፣ 99 ሆነ። after that አልቲቲዩዳችን 610 ላይ ሲደርስ ቦይሊንግ ፖይንታችን 98 ሆነ። እንዲህ እያለ ይህንን ትንተና አቀረበ ማለት ነው። after that the measurements indicate that as the heat increases the boiling temperature of water decreases። እዚህ ጋር እንዳየነው አልቲቲዩዳችን ወይም ደግሞ ከፍታችን በጨመረን ቁጥር የውሃው የሙቀት መጠን ደግሞ እየቀነሰ እንደመጣ እዚህ ጋር ተመልክተናል። ስለዚህ እንደ ኮንክሉዥን ያስቀመጠው ፖይንት ምንድን ነው? the original hypothesis was correct። ስለዚህ መጀመሪያ ላይ ያስቀመጥኩት ግምት ወይ ደግሞ መላምት ልክ ነበር ብሎ አሰበ። እዚህ ጋር ያስቀመጠው መላምት ምን ነበረ? since the atmospheric pressure changes with altitude the atmospheric pressure የአየር ግፊታችን ከከፍታ ጋር እንደሚቀያየር፣ እንዲሁም ደግሞ the boiling temperature of water is different at different altitudes በተለያየ ከፍታ ስር የሚገኝ የውሃ ሙቀት ወይ ደግሞ የውሃ ትነት እንደሚለያይ መላምት አድርጎ ነበረ። ስለዚህ ይህ መላምት ትክክል እንደሆነ ወይ ደግሞ ሃይፖቴሲሱ ያስቀመጠው መላምት ልክ ነው ብሎ ተቀበለ ማለት ነው። the boiling temperature of water decreases approximately by 1 degree Celsius። እንደምትመለከቱት በ1 ዲግሪ ሴልሺየስ እየቀነሰ የሚመጣ ሪዛልት እናገኛለን ማለት ነው። ስለዚህ ይህንን እንደ ኮንክሉዥን እዚህ ጋር አስቀምጦታል። እነዚህን 7 ስቴፖች ተከትለን የአንድ ነገር ኮንክሉዥን ወይ ደግሞ ሪዛልት ማግኘት የምንችል ይሆናል ማለት ነው። ኦኬ በቀጣይ ቪዲዮ ደግሞ የምንመለከተው ቶፒክ ምን ይሆናል? ሴክሽን 1.4 the mission of physics and
career awareness ይህንን ሴክሽን የምንመለከት ይሆናል። መልካም